ሰላም እንዴት አላችሁ ተመልካቾቼ ዛሬ እንደተለመደው በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁት በጣም ፈጣንና ቆንጆ ለልጅ ለዋቂ የሚሆን የምግብ አይነት ነው ድንች በሳልሳ አርገን በኦቨን ቆንጆ አርገን እንሰራለን ማለት ነው እንዴት ነው የምሰራው የሚለውን ነገር አብረን እናያለን አብራችሁኝ ነው ለምሰራው ምግብ የሚያስፈልገኝ ግብአት ድንች ስጋ ቲማቲም ሽንኩርት ነጭ ሽንኩርት ዘይት ቺዝ የቲማቲም ድልህ ዱቄት ለዳቦ የምንጠቀመው ዱቄት አይነት ማለት ነው በርበሬ መከለሻ ጨውና ቆንጆ በርበሬ ናቸው ስራዬን ሲጀምር እንግዲህ ሳቴን ለኩስና ለድንች መጥበሻ ብረድስቴን እጥዳለሁ ወይ የምትጠብሱበትን መጥበሻም ከሆነ መጥበሻችሁን ማለት ነው ከዛ መቀጠል ዘይቴን ጨምራለሁ ለድንች መጥበሻ ይበቃል ብዬ የማስበውን ያክል ዘይት በመቀጠል እዚህ ጋር መጥበሻዬን እንግዲህ እጥድና ለሽንኩርት የመጥበሻ ደግሞ የሚሆን ዘይቴን አረጋለሁ ማቁላላበት ማለት ነው ከዛ ሽንኩርቴን አዘጋጃለሁ በመቀጠል የከተፍነውን ሽንኩርት እንጨምራለን ሽንኩርታችንን እንደዚህ እንዲጠበስልን ካደረግን በኋላ ደግሞ ነጭ ሽንኩርታችንን በጎን እንከትፋለን ከዛ ቀይ ሽንኩርታችን ሲጠበስልን እንደዚህ ነጭ ሽንኩርታችንን እንጨምራለን እሱንም አብረን እንጠብሳለን ከዛ ነጭ ሽንኩርታችንና ሽንኩርታችን ደግሞ እንዲህ ሲጠበስልን ማለት ነው ስጋችንን እንጨምራለን ስጋችንን አብረን እንጠብሳለን እንደተያያዘ እንዳይበስልብን እንደዚህ እናፈርሰዋለን ማመሳችን ስጋችን እንደዚህ ያቁላላን ከጎን ደግሞ ለድንች የጣርኩት ዘይት ፈልቶልኛል ስለዚህ ድንቼን እጨምራለሁ ማለት ነው ልክ እንደዚህ ስጋው ውሃው መረቁን ወይም ከስጋ ውስጥ የወጣውን ውሃውን ተኖ ሲያልቅ ማለት ነው ሲመጥ ማለት ነው ስጋው የዚህን ጊዜ አንድ የሾርባ ማንኪያ የሚሆን ዱቄት እንጨምራለን እሱም በርሻሜል ስለማንሰራ ማለት ነው በበሻሜሉ ፋንታ እንዲጠባበቅልን ያደርግልናል ማለት ነው ድንቹና ሶሱ እንደዚህ አድርገን ጠብሰን ዱቄቱ እንዲበስል እናደርጋለን ከዛ ልክ እንደዚህ አድርጌ ዱቄቴን ከጠበስኩ በኋላ የተፈጨ ቲማቲሜን ጨምራለሁ በመቀጠል የቲማቲም ድልህን ነው የምጨምረው ቲማቲም ድልህ እንደጨመርኩኝ ጥቂት ስኳር ጨምራለሁ የቲማቲሙን አሲዲቲ እንዲያጠፋ ማለት ነው ከዛም በርበሬን ጨምራለሁ በርበሬን ማቁላላለሁ አብሬ በመቀጠል ጨውን ጨምራለሁ
ከዛም ቆንዶ በርበሬን ከዛም እዚህ ጋር የሞቀ ውሃ አለኝ እሱን ጠብ አድርግና እሳቴን ቀንሼ ከድኜ ስጋዬ እንዲበስል አደርጋለሁ። ድንቻችን ደርሶልናል ማለት ነው። በጣም ቡኒ እንዲሆን አልፈልግም። በዚህ መልኩ በቂ ነው ለኔ። እዚህ ጋር እንዲንጠፈጠፍ እንደዚህ አደርገዋለሁ። ከታች እንዲያወጣ ማለት ነው ዘይቱን። በመቀጠል እዚህ ጋር መከለሻዬን ጨምራለሁ። ሁሉ ነገር ተስተካክሏል። ጨዌን ሁሉንም ቀምሻለሁ። የመጨረሻ ግባት እንግዲህ የቀረኝ መከለሻ ነው። መከለሻዬን በዚህ መልኩ ከጨመርኩ በኋላ ትንሽ አብሬ እንዲንተከተክ አደርገዋለሁ። ስጋዬን በስሏል። በዚህ መልኩ ተጠናቀቀ ማለት ነው። ጨረስን። ሳቴን አጠፋለሁ። ከሳቴ ላይ አነሳለሁ። በመቀጠል እንግዲህ ተንጠፍጥፎ ሲጨርስ ማለት ነው ድንቻችን እና ትንሽ በረድ ሲልልን እንደዚህ የመጋገሪያ ሳህናችን ላይ እናደርጋለን። በመቀጠል ድንቻችንን ትንሽ ጨው እናደርግበታለን። ያው ሶሱም ጨው ስላለው ያን ያህል አስፈላጊ አይደለም፣ ግን እንዲዳረስ በደንብ እንዲናደርገዋለን ማለት ነው። ከዛ መቀጠል የምናደርገው ነገር ቢኖር የሰራነውን ስጋ ሳልሳ ዱቄት ስላለውም ትንሽ እንደዚህ ገባ ገባ እንዲል እናደርገዋለን። ከዛም የሚቀጥለው ስራ የሚሆነው እንግዲህ ስጋችን አርገን ከጨረስን በኋላ ሳልሳችን አርገን ከጨረስን በኋላ ቺዛችንን እንደዚህ ከላይ ነስንሰን ኦቭን ውስጥ ማስገባት ነው የሚቀረን ማለት ነው። እንደዚህ የሚያክል ይበቃዋል። በመቀጠል ኦቭኔን ቀደም ብዬ ለኩሼዋለሁ በ180 ዲግሪ ሴልሺየስ። ስለዚህ ሞቆልኛል ማለት ነው። እከትና ለ5 ለ10 ደቂቃ ያክል ቺዙ እስከሚቀልጥል ድረስ ጠብቃለሁ ማለት ነው። 10 ደቂቃም አይደርስም፣ 5 ደቂቃ በቂው ነው። በመቀጠል ኦቭኔን ዘጋለሁ። ቺዙ በምፈልገው መጠን ቀልጦልኛል። አሁን ደግሞ እስቲ እቀምሰዋለሁ። ኦላላ ታችኋል። እያልኩ ነው መቀምሴ እንማ በእውነት እጅ የሚያስቆረጥም ብል ማጋነን አይደለም። በጣም ነው የሚጣፍጠው። እሺ ለነገሩ ብዙ ጊዜ የሚጠበስ ነገር ታውቃላችሁ፣ በጣም ምንም የሚተካከለው ነገር የለም። ነገሮች ሲጠበሱ በጣም ይጣፍጣሉ። ስለዚህ ድንቻችን ስለተጠበሰ ያው ቁሌትም ቁሌት ነው። በጣም ቆንጆ ጣዕም የሰጠው
በጣም ቆንጆ ነው። መከለሻችንም ሀገራዊ ጨዋታው ተጫውቷል። ይሄ ሀበሽኛ አይነት ጣዕም የለመድነው አይነት የቁሌት ጣዕም የወጣም አይነት ስሜት አለው ማለት ነው። አፍ ላይ በጣም ነው የሚጣፍጠው። ከቺዙ በጣም ትልቅ ውህድ ነው የሆነው። ያው ድንቹን ጠብሷል ታውቃላችሁ፣ የበሰለ ነው። በጣም ነው እሱ የሚጣፍጠው። እንደነገርኳችሁ የተጠበሰ ነገር ነው ጣዕም ላይ። ስለዚህ በጣም ቀላል ነው። ስትሰሩትም ስትበሉትም የሚከብድ ነገር አይደለም። እናንተም በየቤታችሁ እንግዲህ ስሩና ሞክሩ ብሉ ብይላለሁ። በተለይ ልጆች ካላችሁ በጣም ነው የሚወዱት። ያው ብዙ ልጆች የተጠበሰ ድንች ቺዝ ምናምን ነገር ይወዳሉ ብዬ ማሰብ ነው። ስለዚህ ቀለል ያለ ስራ ፈጣን ስራ ስትፈልጉ እንደዚህ ያርጋችሁ እንግዲህ ከቤተሰቦቻችሁ ጋር መመገብ ትችላላችሁ ማለት ነው። እንግዲህ ለዛሬ የነበረኝ የምግብ ስራ ይሄን ይመስል ነበረ። ቻናሌ አዲስ ሆናችሁ ቻናሌን ሰብስክራይብ ያደርጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቱን በመጫን ኦል የምትለዋን ካረግ ያደርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ምግቤን ከወዳችሁ ላይክ ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።